ፈለገ በተቃጠረበት መሰረት መጥቻለሁና ከመሬት በላይ ያለውን የኮምፖስት አዘገጃጅ ለታሳይ ቀጠሮችን ቀን መምጣትህ በጣም አመሰግናለሁ። አዎ ኮምፖስት አሰራሩን ለማሳየት ፈቃደኛ ነኝ። ጋሽ ፈለገ ፈቃደኛ ከሆን ከዛው ቦታው ላይ ሄደን በተግባር እናየዋ። እሺ 3 እሺ ጋሽ በለገ ያው እንዳይሁት ከሆነ እንግዲህ ጥሩ አዘጋጅታል። አሁን ይሄን ኮምፖስት ለመሙላትና አጠቃላይ እንዴት አድርገ እንዳዘጋጀው ደሙም ያዘጋጀውን ግብአቶች ምን ምን እንደሆነ እስኪ በቅደም ተከተል ብታሳይ። ኮምፖስት የሚዘጋጀው በሁለት አይነት ነው። ስለዚህ አንዱ ከመሬት በታች አንዱ ከመሬት በላይ ነው ማለት ነው። አሁን ይሄ ለማዘጋጀት እንትንም ብለው ከመሬት ላይ ያለው ከመሬት በላይ አሁን ወደዛ 4 ሜትር ነው ወደዚህ 5 ሜትር ነው ከዛ ጥልቀቱ ከ20 እስከ 30 ሴንቲሜትር ርቀት ያለው ጉድጓድ ይሄው አዘጋጅቻለሁ ተዘጋጅቷል ማለት ነው። የሚያስፈልጉ ግብአቶቹ የኮቶች አዘብ አለ ከዛ የጣፋፈር አለ አመድ አለ እዚህ ጋር ደግሞ ቅጠላቅጠል አለ ሸንበቆዎች አሉ ደረቅ ሳር አለ ውሃ አለ ይሄ ተዘጋጅቷል። ጋሽ በለገ ከመሬት በላይ ያለውን ኮምፖስት ለማዘጋጀት ሁሉንም ግብአቶች ሰብስበሃልና እስቲ ደግሞ አሁን እንዴት እንደምደረድር አሳየ። አሁን በመጀመሪያ ደረቅ ሳር ነው የምደረድረው። የመሬቱን ሙቀት እንዲስብልን ከውስጥ ያለውን እርጥበት እንዲስበው ማለት ነው። እንዲህ እናደርግና 15 ሳንቲም እስከ 20 ሳንቲም ሙቀት አድርገን አሁን ደግሞ በሁለተኛ ደረጃ ይሄን ቅጠላቅጠል ከባህር ዛፍ እና ከጥቅ ውጪ ያለውን ቅጠላቅጠል በማሰባሰብ እንዲህ በራው ላይ እንደረድራለን። ይሄ ዩሪያ ማዳበሪያን ይተካልናል ማለት ነው። እንዲህ እናደርግና ይሄንን እንዲህ አድርገን የውስጠኛውን እንትን እዚህኛው እርጥበት ይወስድና የውስጠኛውን እንትን ይበላል ማለት ነው። አሁን ይሄንን አረንጓዴ ቅጠላቅጠል 15 ሳንቲሜትር እንደረድራለን ማለት ነው። እሺ አሁን ደግሞ በሶስተኛ ደረጃ ይሄንን የከውቶች ፍግ በላው ላይ እናለብሳለን ማለት ነው። ይሄንን እንዲህ እናለብስና ይሄ የዚህ እርጥበት እና የቅጠሉ ሲገናኝ አንድ ላይ ይብላላል ማለት ነው። ይሄንን በ2 ሳንቲሜትር እናለብሰዋለን ማለት ነው። እንደው እኮ እናንተ ግብርኖች እኮ በጣም በጣም እንደዚህ ከኛ ጋራ ጊዜያችሁንም እንትናችሁንም ሰውታችሁ በቃ እንደዚህ እየተራዳችሁ ስትሰሩ በጣም ነው ደስ የሚለው። ለገበሬውም ራሱ ጥሩ ሞራል ያገኛል ማለት ነው። እንግዲህ እንደምታየው ጋሽ በለገ ያው እኛም እንግዲህ ከእናንተ ጋራ ስለስራችሁ የምንለው ያው ጥሩ የሆነ ሁሉንም ንጥረ ነገር ያሟላ ኮምፖስት እንድታዘጋጁና የሚፈልገውን ያህል የአፈር ለምነት እንዲመጣ ነው እና ከዚህም በተጨማሪ አሁን ሁሌም በማንኛውም ነገር እኛ ከእናንተ ጎን ነን። በጣም ጥሩ በጣም ደስ ይላል። እንደዚህ ስትራዱ እናንተ ስቶ በጣም አሪፍ ስራ ይሰራል። የተሳተ ነገርም ካለ በዛው ይስተካከላል ማለት ነው። ጥሩ ስራ ይሰራል ማለት ነው። እሺ አሁን እንግዲህ ይሄንን አዘባውን አድርገናል። በአራተኛ ደረጃ ደግሞ ይሄንን አመዱን ነው የምናረገው። ይሄን አመዱን በ2 ሳንቲሜትር እንዲህ እናረግና እንዲህ እናለብሰዋለን። ይሄ አመዱና አዘባው አንድ ላይ ሲገናኝ በቀላሉ ይብላላል ማለት ነው። ይብላላል። ይሄ ዳብ ማዳበሪያን ይተካል ማለት ነው።
እሺ አሁን ደግሞ እናረጋው ይሄ በአምስተኛ ደረጃ የጫካ አፈር ነው ይሄ ከምንም ከማዳበሪያም ከምንም ንጹህ የሆነ ያጠቅናኛ ንክክነት የሌለው የጫካ አፈር ነው ይሄ ይሄም ራሱ የዳብ ማዳበሪያን ይተካል ማለት ነው አንድ ጋር ሲሆን ከዚህ ጋር ሲገናኝ ሲብላላ ዳቡን ማዳበሪያ ይተካ ማለት ነው። ይሄንን አሁን 2 ሳንቲሜትር ነው የምናደርጋት እዛኛው እንደባለፈው። እሺ አሁን እንግዲህ ይሄ በስድስተኛ ደረጃ ውሃ ነው የምናደርገው። ራውን ጨርሰናል ውሃ እናከፈክፋለን። ይሄ ውሃው እርጥበቱ እንዲያገኝና ያለው ያደረግነው እንትኑ እንዲብላላ ማለት ነው። አሁን የሰራው ስራ በጣም ጥሩ ነውና አሁን የመጀመሪያውን ድርድር ስንመለከት ከታች 15 እስከ 20 ሴንቲሜትር ደረቅ ሳር አንጥፈሃል። ከዛ በመቀጠል ደግሞ አረንጓዴ ቅጠላቅጠል የሆኑትን በ15 ሴንቲሜትር ደርድረሃል። ከዛ በመቀጠል ደግሞ የእንስሳት ፍግን በ2 ሴንቲሜትር ደርድረሃል። ከዛ በመቀጠል አመድም በ2 ሴንቲሜትር እንደዚሁ ደርድረሃል። ከዛ በመቀጠል የጫካ አፈር በ2 ሴንቲሜትር ደርድረ ባራቱ ላይ ውሃ አርከፍክፋል በደንብ ወርጥበት እስከሚሰማው ድረስ እና አሁን ይሄ የመጀመሪያው ዙር ጨርሰሃል። ቀጣይ ሳውን እንዴት ነው የምታረገው? 1 ሜትር እስከሚሞላልህ ድረስ አሁን ከማንኛው ነው የምትጀምረውና እስቲ ደግሞ እሱን አሳሳይ። እሺ አሁን እንግዲህ ይሄንን የአንደኛውን ዙር እንትን ጨርሰናል ሰርተናል ማለት ነው። ማርከፍክፈናል ጨርሰናል። አሁን እንግዲህ 1 ሜትር እስከሚሞላልን ድረስ ወደ ላይ ካረንጓዴ ቅጠላቅጠል ጀምረን ያለውን ግብአት እንደዛው እንደቀደም ተከተሉ ያደረግን በላው ላይ ይሙላን እንሄዳለን ማለት ነው። በእንትናችን መሰረት 1 ሜትር ሰርተን ጨርሰናል። ይሄው ሸምበቆ እየተከልን ነው። ሸምበቆን ይሄንን የሙቀት መለኪያችንን እየተከልን ነው። ይሄ 2 ሜትር ርዝመት ያለው መቃ ሸምበቆ ሰክተናል። እና ይሄ በመሰረቱ ይሄ ኮምፖስት የሚሰራው ጥላ ቦታ ነበረ። አጋጣሚ ሆኖ ደግሞ የኔ ፀሐይ ላይ ስለሆነ አሁን እያለበስኩት ነው። ይሄንን ፀሐይ እንዳያጋል እንትን እንዳይለው እንትን እንዳይል እያለበስኩ ነው ማለት ነው። ፀሐይ እንዳይመታው ያስ ነገር መስራት ያስፈልገዋል። ያስ እንሰራለን። እስከዛው ድረስ ይሄን እያለበስኩት ነው። ይሄንን እንግዲህ ይሄ እንደዚህ ተሸፈነ። ይሄ እስከ 30 ወይም 40 ቀን ባለ ጊዜ ውስጥ እንደገና መገልበጥ ይችላል። ያው ከመሬት በላይ ያለ ኮምፖስት ስለሆነ የተሰራው ከ15 እስከ 25 እስከ 30 ያለችውን ሴንቲሜትር ያለች ጉድጓድ ተዘጋጅታለች። እሷ ላይ መልሼ ወደዛ ገለብጠውና መልሼ ሸፉኛል አንዱ ሻስቀምጣው ማለት ነው። እሺ ጋሽ በለገ ያው እንግዲህ አንተ ከመሬት በላይ ያለውን የኮምፖስት አዘገጃጀት ከዚህ ቀደም ማምናም ሰርተው ነበርና ይሄም በጣም ጥሩ ነውና አሁን አንተ ደግሞ ትንሽ ለየት የሚያደርገው አምናም እንዳየሁት የምሰራው ኮምፖስትህን መሬት ስር ነው። ይሄም ደግሞ እኛም እንደ ባለሙያም የሚመከረው ኮምፖስት አሰራር መሬት ዳር ነውና አሁን አንተ ይሄን ኮምፖስት በደንብ አድርገህ ቅደም ተከተሉን ጠብቀህ መስራትህ ለአንተ ጠቀሜታው ምንድነው? እሺ እኔ ያገኘሁበት ለውጥ ያው ማዳበሪያም ውድነትም ስላለ እና ያው የዋጋ ንረቱም ምጥረቱም ስላለ በቃ በዚህ ማዳበሪያ ይተካል የሚል እምነት ስላለኝ ያው ኮምፖስቱን አዘጋጅና ያው ተጠቀማለሁኝ። ያግፋቢል ለአምስት አመት ድረስ በደንብ ያበላኛል ማለት ነው። አንድ ጊዜ አፈሳለሁ አምስት አመት ድረስ እንደፈለገኝ ማዳበሪያም አልፈልግም ምንም አልፈልግ በዛው በእንትኑ ብቻ ተጠቀማለሁ ማለት ነው። ያፈርንም እምነትንም ይጀምራል። እንደገና ደግሞ ማዳበሪያም ተወዷል። አሁንም ወደፊትም ደግሞ ማዳበሪያ ይገኝም አይገኝም አይታወቅም። ስለዚህ አሁን የኛ ማዳበሪያ አሁን ሳንቲም አውጥተን በገንዘብ ነው የምንገዛው ማለት ነው። ይሄንን ግን ስናዘጋጅ ያው አካባቢያችን በሚገኘው በርጥባርጥ ወቅቱ ሳይልፍበት እርጥባርጦችን በመሰብሰብና በማዘጋጀት ሌላውም ህብረተሰብ እንደዚሁ ወቅቱን ጠብቆ ቢሰራ ከወጪ ይድናል ማለት ነው። እና ማዳበሪያ ይምጣልን አይምጣልን ለገዛሁም አልገዛሁም ብሎ አይጨናነቅም ይሄንን አፍሶ ይዘራል ማለት ነው። እና አሁን ይሄንን ኮምፖስት መጠቀም ማለት
ለአምስት አመት ለስድስት አመት ድረስ ማለት ነው መሬቱ ራሱ ይለሰልሳል አፈሩም እንደገና ይወፍራል ለምነቱን ይጨምሮ ለአምስት አመትና ስድስት አመት ድረስ ይቆያል ማለት ነው ማዳበሪያ ቢባል ያው ገንዘብ ይወጣል አንድ ጊዜ ይገዛል ለአንድ ሰብል ብቻ ነው የሚያገለግልን ማለት ነው አንድ ሰብል ብቻ ከዛ ውጪ ያለው መሬቱን እንደገና ድጋሚ እንደው ቢዘራ አይደለም እንደው ተዘርቶ አነስ አርጎ እንኳን ቢዘራ ያን ያህል ውጤት አይሰጥም ማለት ነው የዚህን ያህል ውጤት አይሰጥም ይሄ ግን መሬቱ ለምነቱን ይጨምራል ይወፍራል እንደገና ደግሞ ለብዙ ጊዜ ያበላል ማለት ነው እሺ ጋሽ በለገ ያው እንግዲህ ግዜ መስዋዕት አርገ ለኛም ሆነ ለአርሶ አደሩ አስፈላጊ የሆነ ትምርት የሚሰጠውን የኮምፖስት አዘገጃጀት በደንብ አርገ 30 ይሄን ከልብ አርገን እናመሰግናለን እሺ እናመሰግናለን ሰሜስ እንዳለ ወግደረስ ባላለሁን የጉደበረቅ ቀበሌ የሰብል ልማት ባለሙያ ነኝ ያው ዛሬ ያየነው በአቶ በለገ ግቢ ውስጥ ከመሬት በላይ የኮምፖስት አዘገጃጀት ነው ያው የአቶ በለገ ይሄን ከመሬት በላይ ያለ የኮምፖስት አዘገጃጀት በደንብ አርጎ አስተማሪ በሆነ መንገድ ሁሉንም ግብአቶች ተጠብቆ አስተምሮናል እና አሁን ከዛ አርሶ አደር የምንማረው ሁላችንም አሁን በባለው ሀገራዊ ሁኔታ የማዳበሪያ ጥረቱም ይታያል ከጥረቱም ብሶ ደግሞ የዋጋው ንረት በጣም የጨመረ ነውና ይሄን ሁሉ ለማቅረፍ ሁሉ አርሶ አደሮች ከአቶ በለገ ትምህርት ወስደው ወደ ተግባር እንዲገቡ በዛ አጋጣሚ አውጥረችንን ኮምፖስት ሁለት አይነት አዘገጃጀት ያለው ከመሬት በታችና ከመሬት በላይ ነው እኛ እንደኛ እየሰራ ነው ከመሬት በላይ ያለው ነው እየሰራ ነው ይሄን ከመሬት በላይ ያለው ኮምፖስት ስንሰራም በመጀመሪያ ለጎርፍ ተጋላጭ ያልሆነ ቦታ ጠላማ የሆነና እንደ ባህር ዛፍና ጽድ የመሳሰሉት በሌሉበት ቦታ ላይ ነው መስራት ያለበት ይሄንን ቦታ ካዘጋጀን በኋላ ለዚህ ኮምፖስት የሚያስፈልጉ ግብአቶችን አቀርበናል ይሄን ካቀረብን በኋላ አደራደሩ ላይ በመጀመሪያ ደረጃ ያ መሬቱ ከ25 እስከ 30 ሴንቲሜትር ጥልቀት ያለው መሰረት የሚሆን ይቆፈራል ይሄን ከቆፈርን በኋላ በላው ላይ ከ15 እስከ 20 ሴንቲሜትር የሚሆን ደረቅ ሳር ይሄም ጥቅሙ ምንድነው ከውስጥ ያለውን አላስፈላጊ እርጥበት ወደ ኮምፖስት እንዳይሄድልን የሚከላከልልን ነው በሁለተኛ ደረጃ አረንጓዴ ቅጠላቅጠል በ15 ሴንቲሜትር እናረጋለን ይሆነ ይሄም የዩሪያ ማዳበሪያ ንጥረ ነገር በቀላሉ ሊተካልን ስለሚችል በሁለተኛ ደረጃ አረንጓዴ ቅጠላቅጠል እንጠቀማለን በሶስተኛ ደረጃ የእንስሳት ፍግ ነው ይሄም ስለሆነ በቀላሉ የዳብ ማዳበሪያ ንጥረ ነገር ሊተካልን ስለሚችል በሶስተኛ ደረጃ የእንስሳት ፍግ እንጠቀማለን በአራተኛ ደረጃ የአመድ እንደ እርሾ ሆኖ ቀጥታ ያን ነገር እንዲያውሃደልን ስለሚያረግልን አራተኛ ደረጃ እንጠቀማለን በአምስተኛ ደረጃ የጫካፈር ነው ይህ የጫካፈር ከማዳበሪያም ካላስፈላጊ ነው ከኬሚካል ንጹህ ስለሆነ የኮምፖስቱን መብላላት ስለሚያፋጥንልን በአምስተኛ ደረጃ የጫካፈር እንጠቀማለን ከዛ በስድስተኛ ደረጃ ደግሞ ቀጥታ ውሃ ለኮምፖስት እርጥበት እስከሚሰማው ድረስ በደንብ አድርገን ውሃውን እንጠቀማለን ይሄን ድርደራውን ሙሉ ካጨረስን በኋላ በላው ላይ 2 ሜትር የሆኑ ሁለት ሸንበቆች እንዘካለን እነኛንም የኮምፖስቱን መብላላትና አለ መብላላት ሙቀቱን የምንለካበት ነው እነኚህ ሁለት ሸንበቆች ግራና ቀኝ እንዘካለን ከዛ እስሩም ያው ጉድጓድ ከ35 እስከ 40ኛው ቀን ስለምናገላበጥ ሌላ ተጨማሪ አንድ ጉድጓድ መስሩ እናዘጋጃለን እሺ በዞናችንም ያላችሁን ከዞናችን ውጭ ያለ አርሶ አደሮች ያተበለገን ተሞክሮ ወስዳችሁ ሁላችሁም እንደምትተገብሩት ምንም አንጠራጠርም ያው ለነበረን ቆይታ ቁጥር ስንት ነበር? 80 ሊትር ሳለ 88 አይደል እንዴ ነገሩ? 88 ነበር። የግብርና መረጃ ለዘናብ ላይ ለተመረተ ግብርና አንድን ይጫኑ። ለመስኖና ለአዝመራ ስለ ቅድመ ዘር መረጃ ለማግኘት አንድን ይጫኑ። ስለ አዘራር መረጃ ስለ ማሳ አዘገጃጀት መረጃ ለማግኘት ለምግብ ገብስ 01ን ይጫኑ። ለብቅል ገብስ 02ን ይጫኑ። ለበቆሎ 03ን ይጫኑ። ለማሽላ
ግድም ወይም ተመሳሳይ ባህሪ ያላቸው የጥድ ዝርያዎች ይዝሩ። አዎ ለካ የምንዘራው ዘር በ828 ነገሩን። ምንዘራውን ዘር ሁሉ ሞባይላችን ነገረን በነጻ ማለት ነው ሳይቆጥርብን። መኖሩ በጣም ደስ ብሎናል። እየተዘራ ነው እየዘራን ነው ደስ ይላል። ሁሉም አርሶ አደር ገበሬ ሁሉ ለሚጠቀሟቸው ግብአቶች ሁሉ 828 ላይ ያገኛሉ። من أغنية